ውድ እህቶቼ ቪዲዮን እስከ መጨረሻ ማየታችሁን እንዳትረሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ አልሐምዱሊላህ እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ሁሉ ነገር ሰላም አላህ ሰላም ያድርጋችሁ በእ ያላችሁበት የዛሬ ቪዲዮአችን ስለ ሻምፖ ቴኒሽ ማካፈላችሁ ነገር አለኝ እስከ መጨረሻው ከኔ ጋር ቆዩ ሻምፖ እንግዲህ እንደሚታወቀው ጸጉራችንን እንደሚያጸዳው ሁሉ የፀጉር ጠንቅ ወይንም ደግሞ አጠቃቀሙን ካላወቅንበት እንደውም ዛሬ ጥሩ ነው ብዬ የማስበው ና ላቀርብላቸው የወደድኩት ነገር በጣም መጥፎ የሚባሉ ኬሚካሎችን አጥራ አጠር አድርገው የተጻፏሉ ና እሷን ነገር አቮይድ ለማድረግ ወይንም ደግሞ ለመከላከል እንዲረዳችሁ ብዬ ባጭሩ ስታነቡ ኢንግሪዲየንቱን ወይንም ከኋላ ላይ ስታነቡ ምንም እንኳን ትርጉሙንም ባናውቅ እነዚህን ነገሮች እንድናስወግድ ወይንም ይሄ ነገር የሌለበትን መርጠን እንድንገዛ ብዬ ጽፌላችሁ መጥቻለሁ እስክሪኑ ላይም ጽፋለውኝ ስክሪንሻት እያደረጋችሁ ስትገዙ ስትገዙ ቢቻላችሁ እነዚህን ነገሮች የሌለበትን ብትገዙ በጣም ደስ ይለኛል ወይንም ደግሞ ተጠቃሚ ትሆና በዛውም ደግሞ እንግዲህ እነሱን ከነገርኳችሁ በኋላ የራሱ የሆነ ዘዴዎች አሉ እና ማታውቁ ካላችሁም ዛሬ ማወቅ ወይንም ማስታወሻ ይሆናችኋል ለምታውቁትም ደግሞ ማነቃቂያ ይሆናል እና ሻምፖን እንዴት እንጠቀመው የሚለውን አካፍላችኋለሁ ማለት ነው እንግዲህ በአንደኛ ደረጃ ሻምፖን ስንገዛ መምረጥ ያለብን ወይንም ደግሞ ሻምፑ እነዚህ ነገሮች ካለባቸው ጽፌ ነው እና ጎጂ ናቸው ማለት ነው ጸጉራችንን ብቻ ሳይሆን ጤናችንን በአጠቃላይ ጎዳችንን ውስጣችንን የሚያወኩና ሻምፖን ሻምፖ አድርጎ በጣም አሳምሮ ሽታውን ከለሩን ሁሉ ነገሩን ደስ እንዲል ያደርገዋል እኛን ግን አይጠቅመንም ማለት ነው በጣም ጎጂ የሆኑ በጣም በስፋት ነው የተጻፉ ጥናት ብታደርጉ ብታነቡ በጣም ደስ ይለኛል በአጠቃላይ ግን ጎጂ የሚባሉት በአንደኛ ደረጃ የተጻፈው ሻምፖ አብዛኛው ሻምፖ ውስጥ የሚገኝ ነው ልታስወግዱት የሚገባው ነገር አሞኒየም ሎሪል ይላል ወይንም ደግሞ ሶዴም ሰልፌት ይላል ባጭሩ ሲጽፉት እዚህ ላይ ጽፍ የላቸዋለውና ኤስኤልኢኤስ ይላል ባጭሩ ነው የሚጽፉት ና ኢንግሪዲየንቱ ላይ ይህንን ኢንክሉድ ካደረገ ኤስኤልኢኤስ የሚለውን በፍጹም መግዛት የለብንም በሁለተኛው ደግሞ ሶዴም ሎሬል ሰልፌት ነው ወይም ደግሞ ኤስኤልኤስ ይላል በተቻለን አቅም የሌለውን መግዛት ሌላኛው ፓራቢንስ ነው ፓራቢንስ ልክ እንደ ፕሪዘርቬቲቭ ወይንም ደግሞ አንድ ነገር እንዳይሻግት እንዳይበላሽ እንዳይሸት እንዳይ እንትኑን ጣአሙን እንዳይቀይር ባክቴሪያዎችን ለመከላከል የሚ ኬሚካል ነው ማለት ነው የተፈጥሮዊ ነገር አይደለም ከብዙ ነገሮች የተጠራቀመ ነገር ስለሆነ ፓራቢን ፍሪ የሚለውን መርጠን መግዛት በአራተኛ ደረጃ ደግሞ ሶዲየም ክሎራይድ ይላል ሶዲየም ክሎራይድ እሱ ደግሞ ወፈር እንዲል ሲያዩትም ዝም ብሎ ፈሰስ ያለ እንትን እንዳይኖረው ይዘት እንዳይኖረው ቴክስቸሩ ወፈር እንዲል ና ጥሩ ሻምፖ እንዲመስል የሚያደርገው ሆኖ ለጸጉራችንና ለጸጉራችን ቆዳ እስከ ስር ድረስ ሰዶ ገብቶ የሚጎዳ ነገር ስለሆነ እዚህ ላይ እንደምታነቡት ሶዲየም ክሎራይድ ወይንም ደግሞ ኤስ ሲ የሚለውን በፍጹም ባንገዛ እየተመረጠ ነው ማለት ነው ሌላኛው ደግሞ አልኮሆል ነው አልኮሆልን በተቻለን አቅም አልኮሆል ፍሪ የሚለውን አብዛኛው ነገር አልኮሆል አለው ለፊታችንም እንደዛው መጠንቀቂ ያለብን ነገር ፓራቪን ና አልኮሆል እነ ሰልፌት እነ ሶዲየም የሚባሉትን እንደዛውም ለፊታችን መጠንቀቅ አለብን ግን ዛሬ ስለ ሻምፖ ስለሆነ አልኮሆል ፍሪ የሚለውን የግድ ማየት አለብን ሌላኛውና ትልቁ ሁሉም ሰው የሚወደው ፍሪግረንስ ወይንም ደግሞ ጥሩ ሽታ እንዲኖረው የሚያደርግልን የሆነ የፍሩት ሽታዎች ወይንም የሽቶ ሽታ ደስ የሚል ሽታ የምትወዱ እህቶቼ ከሱ ፍሪ ወይንም ደግሞ ከናቹራል የሆነ ፍሪግራንስ አርቲፊሻል ሽታ ሳይሆን ንጹህ ፍሪግራንስ የተጨመረበት ቢሆን ይመረጣል ግን አብዛሃኛው ፍሪግራንሶች በጣም የተለያዩ ኬሚካሎችን ተጨምሮ ነው ጥሩ ሽታ እንዲሰጠው የሚያደርገው ና ከፍሪግራንስ ፍሪ የሚለውን ፈልገን ብንገዛ በጣም የተመረጠ ነው እሱ ጋም ትኩረት ምንም እንኳን ሽታው ደስም ባይላችሁ ሽታ ምትፈልጉም ከሆነ እንግዲህ ጥቅሙን ለማግኘት ስንል ፍሪግራንስ ፍሪ የሚለውን መገዝታችሁ ብትጠቀሙ ለጸጉራችን ለውጥ ትልቁን ሚና የሚጫወተው እሱ ነው ማለት ነው ሌላኛው እንግዲህ ሴንቴቲክ ከለር ነው አንዳንዱ ቀይ ከለር አለ አንዳንዱ ብራውን አለ አንዳንዱ ፐርፕል ሻምፖዎች ወይንም ጎልደን ሻምፖች አሉ ና እነዚህ ሻምፖዎች የጸጉር ጸር የሚባሉ ሻምፖዎች ናቸው እና ከለር የሌላቸው ወይም ደግሞ ስታነቡ ሴንቴቲክ ከለር ያለበት ከሆነ እሱን ትታችሁ ሌላ ሻምፖ ብትገዙ እንግዲህ አሁን እንደዚህ ስናወራው ከባድ ነገር ይመስላል ገና ይህንን ሁላ አንብበን ምናምን ልትሉ ትችላላችሁ የሚከብድ ነገር አይደለም አንድ ደቂቃ አይወስድም ዘወር አድርጋችሁ እነዚህን ነገሮች ከሸመደድን በኋላ ወይንም ጽፈን ከወጣን በኋላ አንዴ ማየት ነው ንጹህ ከሆነ ከነዚህ ነገር አነስ ያሉ ቴናንሽ ሻምፖዎችን ገዝታችሁ ብትጠቀሙ የጸጉራችን ትልቁ ቁልፍ እሱ ጋር ያለው በተለይ አንዳንድ ሰዎች በጣም ፈግፍገን አብዝተን የምንታጠብበት ከሆነ እንግዲህ የራሱ የሆነ ዘዴ ያለው ስንታጠብ ራሱ ሁሉም ህግ እንዳለ ሁሉ ሻምፖም የራሱ የሆነ ሩል አለው ማለት ነው ህጉ ምንድነው ነው ብትሉኝ ደግሞ አንደኛ ጸጉራችን እነዚህን ሁላ ኢንግሪዲየንት ራሱ ባይኖራቸው ጸጉርን የሚያጸዳ ነገር ትንሽዬ ምንም አይነት ጉዳት ወይንም ሳይድ ኢፌክት የሌለው ነገር የለም ሁሉም ነገር ማለት ነው ምግብም ቢሆን መጠጥም ቢሆን ሳይድ ኢፌክት አለው አጠቃቀሙን ካላወቅንበት በመጠኑ በሰአቱ ካልበላን ካልጠጣም ማለት ነው ሻምፖም እንደዛው ነው ስለዚህ ህጉ ምን መሰላችሁ አንደኛ ጸጉራችን አፍታተን በተፍታታ በተበጠረ ጸጉር መታጠብ በሻምፖ ወሳኙ ነገር ነው የተያዘ ጸጉርን የበለጠ እንዲያያዝና እንዲጎዳ ያደርገዋል ሁለተኛ ደግሞ የሆኑ ኮንዲሽነርም ቢሆን ማስክም ቢሆን ከሻምፖ ቀደም ብለን ጸጉራችንን ብንመግበው ቀጥታ የሻምፑን ኬሚካል ጸጉራችን ላይ ከማሳረፋችን በፊት ረጠብ ብሎ የሆነ ማስክ ይሁን ኮንዲሽነር በፊት ረጠብ ብሎ የሆነ ምግብ ቢያገኝ ከዛ ሻምፖ ቢቀጥል ከሻምፖ በኋላ ሁልጊዜ ኮንዲሽነር ሆነ የጸጉር ትሪትመንት ሆነ ብናስከትል ሻምፖን እንደጨረስ ወደ ቅባት ወይንም ወደ ማድረቅ ባንገባ የሆነ ነገር ቢከተል ትልቁ ቁልፍ ነው ማለት ነው እሱ ነገር ሌላኛው የሚስማማንን ሻምፖ ጸጉራችን በጣም ደረቅ ነው ወይ ነው ወይንስ ሃይ ነው ምን አይነት ጸጉር ነው ያለን ቆዳችንስ ኦይሊ ነው ወይ የሚለውን ካወቅን በኋላ አንዴ ከተስማማን በኋላ እንደዛ አይነት ሻምፖዎችን ሁሌ አንድ ሻምፖ መጠቀም በራሱ የሆነ ጉዳት አለው ይላሉ ጥናቶች ሁሌ አንድ ፕሮዳክት መጠቀም ሻምፖ ብቻ ሳይሆን የፊትም የገላም የምንም ክሬሞች ሎሽኖች ምናምኖችን ሁሌ አንድ ላይ ውጭጭ ማለት ሌላ ታሪክ አለው እሱም ና ባታደርጉት ይመረጣል ብንቀይረው ግን የሚስማማንም ማወቅ ነው ማለት ነው ትልቁ ሁሉም ነገ ሁሉም ሰው ሁሉም እህቶች የምነሳሳተው ነገር እና ለማረም ያቃትን ነገር ምን መሰላችሁ ወይ አብስለን ወይንም ሞቆን ብቻ በየቀኑ መታጠብ ያለብን አጋጣሚዎች ወይንም ሙስሊም ሆነን ደግሞ ባለትዳር ከሆን ሰላት ከሰገድ ከባለቤትሽ ጋር ግንኙነት የምታደርጊ ከሆነ በየቀኑ ወይንም ደግሞ በየሶስት ቀኑ አራት ቀኑ ብቻ እንተን የሚባል ከሆነ የግድ ለሰላትሽ መታጠብ አለብሽ የዛን ጊዜ በፍጹም በፍጹም በሻምፖ መታጠብ የለብሽም በየቀኑ ማለት ነው አትሊስት በሳምንት አንዴ ወይንም ደግሞ በየሁለት ሳምንቱ ነው በሻምፖ መታጠብ ያለብን እነዚህ ነገሮች ናቸው ጸጉራችንን የሚጎዱት ሌላ ነገሮች ጸጉርን የሚጎዱ እንዳለ ሆኖ ከሻምፖ ጋር ተያያዥነት ያላቸው እነዚህ ናቸው ማለት ነው የግድ ሻምፖ በሳምንት አንዴ ወይም ደግሞ በሳምንት ሁለቴ እንጂ በመሀል በመሀል ሳምንት መሀል ውስጥ የምናስገባ ከሆነ ጸጉሬ የተበጣጠሰ ብዛቱ ቀነሰ አላድጋ ለምትዩ ነገር አይሰራም ማለት ነው ስለዚህ እነዚህን ነገሮች እናስተካከል እስከ መጨረሻ ከኔጋ ጋር ለቆያችሁና ይህንን ቪዲዮ ለተጠቀማችሁበት እህቶቼ ሳት ጨርሱም ለወጣችሁ እህቶቼ አላህ ይጠብቃችው ከክፉ ነገር ይጠብቅ እንዱ አንደራረግ ጸጉራችሁን ደግሞ አሸማሸም አድርጉት በስሱ በስሱ በቀጭኖ አትስሩት ጠበቅ አታድርጉት ሀምሳ አይነት ቅባትም ደግሞ አታብዙበት በሳምንት አንድ ቀን ወይም ሁለት ቀን ብቻ እንቀባ ረፍት እንስጠው ሁሌ የሚያሳጥበን ነገር ከሌለ ደግሞ ሁሌ ከመታጠብ ትንሽ እንቆጠብ አትሊስት በሳምንት አንዴ ብቻ እናድርገው ከዛ በኋላ ውጤቱን ታያላችሁ ብዬ ያስባለውኝ ለዛሬ ይዤ የላችሁ የመጣውት ቪዲዮ ይሄንን ይመስላል አላህ ከእናንተ ጋር ይሁን አሰላሙ አሌይኩም ወራህመቱላሂ በረካቱ መልካም ቀን ወይንም መልካም ምሽት ይሁንላችሁ ቻው